الحمد لله بنعمته تتم الصالحات وبفضله تتنزل الخيرات والبركات وبتوفيقه تتحقق المقاصد والغايات وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد نبي الرحمة وإمام الهدى البشير النذير والسراج المنير عليه أفضل الصلاة وأتم التسليم. أما بعد، أحييكم بتحية الإسلام، يعني السلام عليكم ورحمة الله تعالى وبركاته. وعليكم السلام ورحمة الله وبركاته. عند زينتي كبدا يوندم فكر سوسي ملكت عندبت ميزانون يطال إن شاء الله. الله أكبراتكم ካሰባችሁ ትበላ አላህ ያድርገን ኺታማችን አላህ ያሳምረው اللهم احسن عاقبتنا في الامور كلها واجرنا من خزي الدنيا وعذاب الاخره እናንተ የመካነ ሰላም ውዶች ጥብቱም ወጣበት መምሻኩም ወተበወቅቱም من الجنه منزلا ፕሮግራም ረሱል እዚ ከመጣው ነው ኮሚቴዎቹ ጋር አስተካከለው እንተዋወስ ቢዋል ረሱል የወሰደው ያው ከሆነው ከአላህ ቃል فذكر فإن الذكرى تنفع المؤمنين እናንተ አይነትን ሰዎች ማስተዋወስ እንጂ ማስተማር ስለማይቻል አንድ ሁለት ነጥቦችን ያነሳን እንተዋወሳለን አስአ አላህ التوفيق والإخلاص والسداد والصواب የመጀመሪያው التوحيد هو الحياة توحيد هيوت مهونون عن زنقاس الجمراني يسو لجوش يتفتر بتم علاما اللهم ببتشينينة يعمل كتن وما خلقت الجنة والإنسى من على الله إلا يعبدون يسو لجمهنا قانتن الفتركم على الله إهن نفي نلوال كذا من على إلا يعبدون እኔ ልገዙይ ቢሆን እንጂ በአረበኛ ቋንቋ ነፍይን እስቲፍና ሲከተለው ወማ ብሎ አፍርሶ ከዛ ደግሞ ኢላ ሲከተለው ሐስር እንለዋለን። አላህና አላህም ብቻ ሊገዛ ነው የሰው ልጅ የተፈጠረ። ይችን ቁርአን እብኑ አባስ የነቢዩ አጎት ልጅ የቁርአኑ ተንታኝ ሲፈስሯት ኢላ ሊወሕዱኒ ይላል። እኔ ብቸኛ አድርገው ሊያመልኩኝ ማለት የሰው ልጅ የምድር ተልእኮ ይሄና ይሄ ብቻ ሙሉ ህይወቱ ከአላህ ውዴታ አንፃር ብቻ ሊቃኝ ነው ቁል ኢነ ሰላቲ ወኑሱኪ ወመህያይ ወመማቲ ሊመን ሊላሂ ረብል ዓለሚን ሐረካው ሰከና ሐሳቡ ጭንቀቱ የአላህን ሪዳ ከማሰብ አንፃር ብቻ መቃኘት አለ። ተውሂድ ትልቁ ቁም ነገር የመልእክተኞች ሁሉ መልእክት ምሱ ነው። እሷን ማጽዳት ይኖርብ አኸራም ላይ ለስኬት የሚያቆናጥን ጥርት ያለ ተውሂድ ይዘመሃል። ከሊመቱ ተውሂድ ማናት? የተውሂዱ ቃል የምንላት ማነው ወዳጆች? لا اله الا الله سكان ديك زيد بلو لا اله الا الله سبحان الله كالله بحق ميجزوس املاك يلم معناته ايتين يصدى سو اخر على السكيت يكون عطاك الرسول صلى الله عليه وسلم
سلسلة الصحيح يتزجب عنده اللي بيقرمين حديث الانقراج ناتاتشن عائشة مثلاً على استرالفة إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة الله أكوك أمتو جاند سو الدبابي حزب فيديا وطوالا مجل يوم القيامة سراون دي مزل مزقبو يكرب مزقبو سيكرب يال سرعو انجلائنا تيلا زتنا زتن قزي قل سلتا كل منجل إيان داندو قز مد البصر عين ميعرف بطرق أثناء من منجل سرع كزا الله من الوال ይሄ ሁሉ ወንጀል ያንተ ነው ሌላ خير ስራ አለ ይለዋል ጌታ የለኝም ይላል ይሄን ለመስራት عذر አለ ይለዋል عذر የለኝም ይላል الله አስከትሎ ጠይቃል አዘለመከ كتبتي الحافظون እነዛ ቀኝና ግራ አስቀምጥኳቸው መዝጋቢዎች በድለው ይሆን ይለዋል ያልሰራሁን ጽፈውብ ይሆን يقول لا يا رب ጭራሽ ጌታዬ ምክንያት አለ የለኝም ሌላ ስራ አለ የለኝም አላህ ምን ይላል በልኛ ዘንድ አንዲት ውድ ስራ አለች ይላል ያ ባሪያ ሲጠብቅ በቁራጭ ወረቀት አንዲት መልእክት ትመጣለች ከላያለ ይላል ረሱላህ ሰለላሁ ዐለይሂ ወበራኒ ዘገቡት አልባኒ ሰሂህ ያሉት ሐዲስ ነው ነግራችሁ አንዲት ቆራጣ ወረቀት ትመጣለች وعليها لا يعني تصفوان من ይላል لا اله الا الله እቺ ቃል ብቻ ነው ያለች እሷን ከ99 ጋር መዝኑለት ይላል አላህ ባሪያው ይደነግጥና ያ ረብ እቺ እዚው ላጋ ምን ልትሰራ ነው ይላል ባሪያው ብትመለከተው ነገር አለ 99 ግስ ወንጀል ያንዳንዱ አይን ርቀት ነያል አንድ ሚዛኑ ላይ ይቀመጣል እቺ ብጣሽ ወረቀት ሌላኛው ሚዛን ላይ ትቀመጣለች ረሱል ሰለላሁ ዐለይሂ ወሰለም አሉ እቺ ወረቀት ሚዛን ደፋቻል ከአላህ ቃል ጋር ሚወዳደር የለምና ይላል ረሱል ሰለላሁ ዐለይሂ ወሰለም እቺ ጥርት ያለች ተውሂድ ጥርት ያለ ላ ኢላሀ ኢላላህ መግቢያችን እሱ ሁሌ ምራስን ሒሳብ ስለ ይህን ቁልፍ እንዳትሸራርፈው በባዕድ አምልኮ ሽርክያቶች ኩራፋቶች ገብተ ቁልፉ ሚዛን እንደይስት በዛ ነው ለአንድ ሰለፍ መጥቶ አንዱ አለይሰት ላኢላሃ ኢላላህ ሚፍታህ አልጀና አላቸው ላኢላሃ ኢላላህ የጀነት ቁልፍ ነው አላላችሁም እንዲህ አላቸው እናገባለው ማለቱ ነው አይድጂ አልሳት ከማል ግን እኮ ያንዳንዱ ቁልፍ የራስ የሆነ ጥርስ አለው አይደለ ትክክለኛ ጥርስ ያለው ይዘከመጣ ይከፍትልህ የኮሜዲ ነው በሩን ይከፍታል አይሆንም አይደል ይችላል ኢላህ ኢላላህ ተጠብቃ መምጣት አለበት ሽርክ እንደይነካት መጠበቅ አለበት እኛ አይደለንም እኮ የተውሂድ አባት ኢብራሂም አለይሂ ሰላም የሽርክ ሽሽታቸው ወጅኑብኒ ወበኒ አንዕቡድ الاصنام ጣዖት ከስክሰው ከጣዖት አምልኮ ተጠብቀኝ ይላሉ የሚፈራ ነገር ጥርሱ መሸረፍ የለበትም ጥንቃቄ ይፈልጋል ለዛ ነው እኮ የጠበበኛው ሉቅማን ምክር ለልጃቸው ያ ቡነየ ሽኑካ ላ ቱሽሪክ ችን ጠብቃት የተውሂዷን ደንበር ደይን እንዳትነካ ጥርሱ መሸረፍ የለም ተውሂድ የሁለት ሀገር ስኬት ولهذا قلنا التوحيد هو الحياة እውነተኛ ህይወት ማለት ተውሂድ ጥርት ያለ ተውሂድ አላህና አላህ ብቻ ፍትስኪን ቸነቀ አላህ ደሳለህ አላህ ከፋ አላህ ሁሉም ጋማን أليس الله بكاف عبده بكي من الله
የተውሂድ ጥንካሬ ነበር የሰሃባውን ትውልድ የዓለምን አንድ ሶስተኛ እንዲቆጣጠሩ ያደረጋቸው። ረሱሉም ሰለላሁ ዐለይሂ ወሰለም በተውሂድ ብርሃን ግመል ከመጠበቅ ዓለም ወደ ማስተዳደር ቀየሯቸው። ዘላን ትውልድ ነበሩ ዘበርስ ሚጨራጥሩ። እነሱ ጠረባው የሰሩትን እንጨት ነበር የሚያመልኩት። ከመርም ተፍተፈው ያመልኩ ነበር። ባይሆን በራውን ሲያቆራርጡ ሲረባቸው ይቅርታ ጠይቀው ይበሉታል። ወራሾቹ ከተምርም ይሰሩ ነበር። ትንሽ በራውን ሲያቆራርጡ ረሃብ ትንሽ ሲቆርጣቸው ያስፈቅዱና እግሩን ይበላል። ይሄን ትውልድ ነው መጣው ያነሱት ረሰላህ ሰለላሁ ዐለይሂ ወሰለም። اتطلبون من المختار معجزة يكفيه شعب من الاجداث احياه الى القدر كتا كمرتو نبي تامر تطبقالاچو اندي يموتن تولد ككسكس هايبقاچو يان زلان تولد يا عالمن نغستاتوچ ميغافط ادرغ ياقوم بسو لجوچ يتربيا يتمرت ساينسوس ليمزن مايچيل يماستمار بقات ترامي بالو سوقمو نحن قوم ابتعثنا الله لنخرج العباد من عباده العباد الى عباده رب العباد امين وني يالون تولد قرصو يهد شوقي من على اخوك عيسى دعا ميتا فقام له انت احييت الاجيال من الرمم يا انت وندم عيسى يسوس يموتن تنسى له قوملت አንተ ግን የሞተን ትውልድ ነው ያቆምከው። እነ ፋርስ ነሩን ዓለምን ገስተዋል። አረቡን ግን ለመግዛት ፍቃደኛ አይደለም። ለምን? ምድረ በዳ ነው። ውሃ የለው ዛፍ የለው። ያልሰለጠነ ትውልድ ግመል ጠባቂ። አንገዛቸውን ብለው ተገስተው ያቆም አረቡ። ይሄን የተናቀ ትውልድ የዓለምን ኢምፓየር the Persian the Roman Empire ድባቅ ነው። በተውሂድ ብርሃን ነው ረሱል ለወጡ ሰለላሁ ከአባን እንኳን ሲተውፉ ታላቁ ዑመር ሐጀር ላስወድን ሲስሙ ድሮ እንጨት ሰርተው እንዳላመለኩ ያ ሐጀር አንተ ድንጋይ ሆይ ረሱል ሲስሙ ባላይኮ አልሰማህም ነበር። አይው ይሄዱበት ከፍታ የጀነት ድንጋይ እኮ ነው ሐጀር ላስወድ። ዘግሉለ ነጃር በዘመናችን የሚገኝ ኡቅ ሳይንቲስት ሐጀር ላስወድ የጀነት ድንጋይ ነው እሱን የሳመው ሰው የሚያገኘው የፈውስ ጥቅም አለ ብለው በሳይንስ አረጋግጠው። ግን እሱንም ቢሆን ድንጋነ ረሱል ሲስሙ ባላይ አልሰማም ነበር። እንዴት ከሽርክ እንደነጠሏቸው። ተውሂድ هو اساس النجاح የስኬታችን ምስጢር ጥርት ማራ የጂሃድ ስኬታቸው ምስጢር ይሄ ነው። ሲጨንቃቸው አላህ ወደ ቀኝ ወደ ግራ ይሄ فولي وجهك شطر المسجد قبل او توصل عند تامر لنقراج عمر كانسا عمر بن العاص جبسن اشنفوا كفتهو اندغبو جبسن ما استدار رجم عمر بن العاص داعيه العرب بعربوچو ادم قام انتلكچو عالم يبال فطور ذكينا اغريتو سي استدار የግንስ ሰዎች ለወሳኛ ቤቱ ተወደሱ መጥ ያ አምራት ሊኒኒ ለሃዛሉት ይሄ ለምታየው አባይ እኮ አንድ ባህል አለ ላ ይጅሪ ኢላ ቢሃ እሱን ካላረግንለት አይፈስማ አባይ እንዲፈስ ህዝቡ ያስለመደው ባህል አለ እሱ ምንድነው አላቸው አምር ኢብኑ ለዓስ እነሱ ምን አሉት እኛ ይሄ ወር በገባ በቀናት ውስጥ አንዲትን ውብ ኮረዳ ከቤተሰብ አህደን ፍቃድ እንጠይቃለን ስጦታ እንድሰጥ ምድሯት ይሆን ለምን ፈልገዋት ይመስላችሁ እሷን እንቀበልና እናሱባታለን ጸጉሯ ይተኮሳል ይሰራል ትቀባለች ትኳላለች ካሳመርናት በኋላ ለማን ነው ምድሯት አትሉን አባይ ላይ ወስደን እንጨምራታል። ወንዙ ያስለመዱት
ጅን አለ በአዳም ልጅ ያኔ ነው የሚፈስልን አሉ። سيدنا عمر بن الخطاب لا عمرو بن العاص عمرو بن العاص قال بتوحيد تنزو على هذا لا يكون في الاسلام عليك يهمها بسلامه استدادر يقولون مالك ملساج دنقطو تملس كقنات بوحال الله اللي فتناچو عباي مقنس جنب ابتلى الله ده في قلوبهم مرض فزادهم الله مرضا ያ በሽታ አለ አይደል? ትንሽ አደናግራል አላ ሲቀንስ ውሃ በላች ድርቅ መጣን ብለው ሲጨነቁ የማህበረሰብ ጥያቄ ነው ወደሚመለከታቸው ክፍል አምር ኢብኑ ልዓስ ደብዳቤ ጻፉ ወደማ ወደ فاروق هذه الامه ወደ عمر بن الخطاب ላኩ ደብዳቤ እንዲ ብለው ጠየቁኝ እንዲ ቢየመልሻለው ወንዙ እየቀነሰ ነው ህዝቡ ተጨንቋል ብለው ላኩ سيدنا عمر زاورة قطعاً قلبت أرقو يا عم ترو ملس ملسه الله نقر دينه كتابي سيدرس كوست ليلة ورق أطالج لعباية لعكوت دبداب بينونا ونزو ليش أمرها إيه البداية والنهاية بن كثير يزدقوتنا من أدراك فرد هذا عمر بدو العاص دبداب بيوم أبتانش كلاي ممر وصده دبداب بيون ونزو ستج أمر ይህ ደብዳቤ ምን ይላል ብለው አምር ኢብኑ ልዓስ ገለጡት። ሲገልጡት ምን ይላል? ምን አሚር المؤمنين عمر بن الخطاب ከመእመናን መሪ ከዑመር ለግብጹ አባይ ድረስ እምትፈሰው አንተ በራስህ ፍቃድ ከሆነ ከራስህ ከሆነ አንፈልግህም እንዳትፈስ ነገር ግን የሚያፈስ አሸናፊው አላህ ከሆነ እሱም ነው የሚያፈስ ፍሰሳል ለወንዝ ደብዳቤ ጻፈም እቺን ወረቀት ወሰዱና አምር ኢብኑ ልዓስ ታዘዋልና የቱስት ጨመሯት አባይ ውስጥ ወስደው ጨመሯት በዛውን ምሽት ብቻ የአባይ ወንዝ 16 ሜትር ከፍታ ይዞ አደረ ላ ኢላሃ ኢላላህ ايه يتقرع توحيد يدنا ما اخر ما سكيت براج تزي وصياتين نتواس بلاني لي مجمراو التوحيد هو الحياة توحيد هيوتاتين سوام متأبك على ابن الله يوفقه سيچان كاتشو قدمت عباتو تشاتين الهي ترى محل بنا عجل بالنسري وبالفرج ሲጨንቃቸው መጠጋ ያላቸው አርህማን ብቻ ያ ሸክ ሱልጣን ዘይድ በመስር ቤት ይያለ ማከላው ውስጥ ገብተ እቺን እሳቸው ይሏት ነበርና በህብረት አንዳንድ እንላት ነበር ኢላሂ ተራ መሐል ቢና عجል بالنسሪ وبالفرج እነዛ ቀደምቶቹ አጼዎቹ ሲያሳዷቸው ዋሻቸው ውስጥ ነው እቺን ነበር ይደጋ توحيداتكم تنكرنا المجمرة وصية التوحيد هو الحياة نفتشات الناس لا تنشاء الله